السلام عليكم ورحمة الله وبركاته. الرانتنا روزا مندي أكتت قول أن سنجر سيسا كما مرة أن سنيجلا وأن إنكبا ستي أستي إردي من كاجنا إنكبا أستي كمونا من كاجنا أستي توتو كوكويدو تداخمت من كا تيبل سبون جنا إنكبا أستي كاري باودر تيبل سبون جنا إنكبا أستي seven spicy che am araba kana manka takkan qaba kariyo fene isu dandesen so gidde manka cinan qaba asitti korunful wadi kon qaba hel qarfa balama maji balama waraqa kana habba sadin qaba ichu okay tamilkachoche zare masayachu mandi rice ndet arge ndemsara asayachu allo qamamun men ndallay lengarachu ziga ቁንጥር ግማሽ የሾርባ ማንኪያ የሚሆን ከሙን አለኝ። እዚህ ጋር ደረቅ ሎሚ የተፈጨ ግማሽ የሾርባ ማንኪያ አለኝ። እርድ ግማሽ የሾርባ ማንኪያ አለኝ። እዚህ ጋር ካሪ ፓውደር ስለምፈልግ ብቻ ነው መጨመርበት። እነሱን መዝለፍ ትችላላችሁ። ግማሽ የሾርባ ማንኪያ። እዚህ ጋር ደግሞ ሰብን ስፓይሲ የአረብ ቅመሙ አንድ የሾርባ ማንኪያና እዚህ ጋር የሾርባ ማንኪያ ግማሽ ጨው ቁርንፉል ትንሽ ቁንጥር የሚሆን ሄል አንድ አስፍሬ የሚሆን ሁለት አባ ተላልቅ ቀርፋ ሶስት ፍሬ ወረቃ እንዴት አድርጌ ሚክስ እንደማረግ ደግሞ አሳያችኋለሁ። ኦኬ እኔ ዛሬ መሰራው በቺክን ነው። ታጥቦ የተቀመጠ ቺክን አለኝ። ቅመሞቹን እንዳለ ቺክኑ ላይ ጨምራለሁ ማለት ነው። ከዛ በደንብ ሚክስ አረጋዋለሁ እንዲዋሃድ ማለት ነው። ከቀመሙ ጋር ቅመማ ዋኒን ቀቦዳው ቺክነረን ነቀት እንጀራ አኩም አገርተን ከነቲ አከሃላን ወልናገውቲ ሪጌ ብሪጅ ኸይሰ ሰዓት አካፍ ኸይ ይሲንገር ሲሳ እቹ ኦኬ በደንብ አሽቼው እንደምታዩት ነው። በደንብ እንደዚህ ከታሸ በኋላ ማርኔት እንደሆነልኝ ፍሪጅ ውስጥ ለአንድ ሰዓት አስገብቼ አሳያችኋለሁ። ኦኬ ዴቤ ፍሬት እንጀራ መንዲው ለመስ ድጎሩ ዳፍ ዘይቲ ማንካ ሰዲ ቴብል ስፑን ቁሌት እንጀራ አስት ሽንኩርት ሽምድሪ ጭሬት እንጀራ። ኦኬ ተመልካቾቼ ራይሱን ለመስራት ሶስት የሾርባ ማንኪያ ትልቅ ዘይት ጨምሬያለሁ። ሽንኩርት ሽምድሪ ጨምሬ ይሄ እንስከ አቀላዋለሁ ትንሽ ብራውን እስኪሆንልኝ ድረስ ማለት ነው። ሽንኩርት ነው ብራውን ታቴ ዴቪ እዚህ እንደዚህ ነው። ኦኬ ዴቪ እዚህ እንደራ ሽንኩርት እንት የቡኒ ታቴ እዚህ ቀለማን እንትናቀዳ እቹ። ኦኬ ተመልካቾቼ ሽንኩርቱ ብራውን እየሆነ ነው። ከዚህ በላይ ብዙም ስለማያስፈልገው ቅመሞቹን እጨምራለሁ ማለት ነው። እዚህ ጋር ሎሚ ቀርፋና ሄል ወራጣ ነጭ ሽንኩርቱን እጨምራለሁ። ቲማቲም አይገባበትም ባይ ዘ ዌይ ቲማቲም ትነቀሙ አከነትን ጎዳ አይቱላ ራይዙ ለ30 ደቂቃ ግን ዘፍዝፌ እጨምርበታለሁ። እንዴት እንደማረግ ደግሞ አሳያችኋለሁ። እቹ ቲማቲም ትነቀኒ ደቂቃ ሶድ ማፍሩዘ ቆፋን ዘፈዘፈለ ካለት ቆብ ልጨትን ሩዝ አከምት ትነቀ አይሲንገስሳ እቹ ያሁ ራይሱን እጨምርበታለሁ። ታጥቦ ተዘፍዝፎ የተቀለለ ማለት ነው። አመር እንዳን ሲነቃ ደቂቃ ሰደሙ በፈዘፈ ይቀይሩ ይላሉ ያልኩ ደቂቃ ሰደሙ ፈከረ አከረንስን ጠበስ ጠበስ ብለ ሰንቦዳ ቢሻን ሲነቃ ያልኩ ቢሻን ሩዝ ካፕ ለማይዝ ብለ ቢሻን ስካፕ ለማፊ ጭናን ትነቃ ያችሁ። ኦኬ ተማካዘች ራይሱን ትንሽ እንደዚህ ጠበስ ጠበስ አድርጌ ውሃ እዚህ ጋር አዘጋጅቻለሁ። ራይሱን 2 ካፕ ስለመሰ የሰራ ስለሆነ ውሃ ደግሞ እንዳይበዛባችሁ በመጠን አርጉበት ማለት ነው። እኔ 2 ካፕ ላይ አሁን እንዴት ልን አርጌ እንደምሰራ ሳያያችኋለሁ። ግን እኔ 2 ካፕ ውሃ ተግማሽ ነው የሚጨምረው። በቃውን ውሃውን ከለሰበታለሁ ማለት ነው። አማ ቢሻን እንትነቃ
rasse bishani ga hafe chu akka makkan golu sidin gassi samalle na fana tura yaye ruza na masiti gode khana almuni minani kafar gode sin gassi sa chu okay raisun badan be supply sai koy ba almuni kafar arge asayachuallo okay yem almuni midani gena kafar gode boda ikkatin dikasho ora yachu sambodanin chicken asarra hada yachu okay tamalkachochi በአልሙኒየም በደንብ ከቨር ካረኩ በኋላ በስ ቢላዋ አልሙኒየሙ እንደዚህ በሳስቻለሁ ከዛ በኋላ ግን ማረገው ነገር ቺክኑን እዚህ ላይ ሳይበስል አስቀምጣለሁ ማለት ነው ኦኬ አይ ቺክኑን ወደ ብልቻትን አስጉባ ከነካያ ያለቹ ቺክኑን አስጉባ አካይቲ ኦቨን አኸሰ ደቂቃ ሱዱ ሚሽን ይብልቼሴ እዚህ ነገር ሲሳይቹ እንደዚህ አርጌ ኦቨን ውስጥ ደግሞ ለ35 ደቂቃ አብስዬ አሳያቻለሁ ይሄንን ደግሞ በአልሙኒየም ላይም ከቨር አረጋለሁ ማለት ነው አልሙኒየም ብራቲን ጉባን ዲ ከቨር ጎዳቹ ከነቲ በሄዱ ከቨር ይገን ጎሌ ቦታ ኦቨን እናቃቹ ደቂቃ ሶድ ሚሽን ይፍልቼ ሲትንን እሲን ገርሲሳ እቹ ኦኬ ተማካቾች እንደዚህ በአልሙኒየም በደንብ ወጥሪ ከቨር ካረኩ በኋላ ለ35 ደቂቃ በኦቨን 350 ላይ አርጌ አብስዬ አሳያቻለሁ የትም እንዳትሄዱ ኦኬ السلام عليكم ورحمة الله وبركاته ديبي دفيتين جرا روزخيا اوفينا خيسا باسيتين جرا كالر افخانان تا يوز قدا زعفران اوكي تملكاتو اتشي تملشي مات اتشالو رايسو ريدي مسلال لا كالر دمو لما سامر اهنن زعفرانن تا قموالو كونجونو اني عرب ستوري كنيال اوكي غا ولو مان بنا جرشو ኦጉ በለሙ አከነ ፈካታ እቹላ ሩዝኒ እዱ በሬዳ ሲከፈት ይሄን ነው የሚመስለው በጣም ያምራል ከፍቼ ደግሞ እስቲ ምን እንደሚመስል አብረና ያለ ኦኬ ዴቪድ ፌቲን ጅራ ሲኒ እዱ ሃይቲን ሲኒ ቡና ኦሊቭ ኦይል ማንካ ጭና ከተውት ነቄ እቹ ኦኬ ተመልካቾቼ የቡና ሲኒውን መሃል ላይ ራይሱ መሃል አርጌ ግማሽ የሾርባ ማንኪያ የሚሆን ኦሊቭ ኦይል ኤክስትራ ቨርጂን ጨመርኩበት ከዛ ጪስ ስለምፈልግ ነው ከዛ ደግሞ ከሰላቀላጥዬ አቅልጬ እዚህ ውስጥ ጥላለሁ ሰምቦላኔ እፍና አርጌ አስቀምጣለሁ ለአንድ ለአምስት ደቂቃ እጋ ከነና አሪና በሁዳን ደቂቃ ሸን አልሙኒየም ዳን ካቨር ጎዳ እቹላ ብለየን ክየር ራሂም በናመሩ ዘህየ ዋኑማን አረ ፈዱፊ አር ሰንጥቆ ቴስቲ ጅጅራ ሄዱ ጊሳ ሄዱ ሜሳኒ ጃለተ ሩዝ ኸነ መኮራላላ ዮ ጃለተን ኮመንቲና ከተባ ሄዱ ከጃለተን አብዲን ስንራቀብ ኢንሻአላህ ኦኬ ተመልካቾቼ ራይሱ በስሏል ጪሱ ሞስዷል የታፈነ ጪስ ስለወሰደ ጪስ ጪስ ይላል ስጋውም ራይሱም ሲበላ ሽታውን በጣም ይቀይራል በጣም ይጣፈጣል ሞክሩት አይከፋም መሞከር ሁሉ ነገር ቤት ውስጥ ያለ ነገር ነው ኢዚ ነው እንግዳ ሲመጣባችሁ በተለይ ለማቅረብ በጣም ቆንጆ ነው ራይስ ደግሞ ታቃላችሁ ወደ ሐረር አከባቢ ወደኛ አከባቢ በጣም ተወዳጅ ነው ብዙ ጊዜ ይሰራል ቆንጆ ነው እንግዲህ እንደምትወዱት ተስፋ አረጋለሁ በገበታ አቅርቤ ደግሞ ተመልሼ እንገናኛለን ኢንሻአላህ ኦኬ በለየንኪያ ኦጉዲያቱ አከነፈካታ እዱ በሬዳ ሩዝኒ ሳቲ ሄዱ ሚአዋ ሞኮራ ዳኒ ጃለተን ንስሊንጃ የው ጃለተን ኮመንቲና ከተባ ሰብስክራይብ ላይ ጎዱን ራንፈቲና ኦኬ ተመልካቾቼ ራይሱ በገበታ ላይ ሳቀርበው እንዲያርግኝ ነው ለፋሚሊ ማቀርበው በጣም ይወደዳል በጣም ቴስቱ ይለያል ቆንጆ ነው ይጣፍጣል ሞክሩ መሞከር አይከፋም ይሄንን ቪዲዮ ግን ከወደዳችሁ ሰብስክራይብ ላይክ ሼር ማድረግ እንዳትረሱ ሰርታችሁ ከወደዳችሁ ደግሞ ኮመንቱን ጻፉልኝ እንደምትወዱ ደግሞ ተስፋ አረጋለሁ
በዚሁ ለያያችኋለሁ በሌላ ቪዲዮ እስከምንገናኝ ድረስ አላህ በሰላም አቆያችሁ ማለት ነው። ለአክሰንቴ ደግሞ በጣም ይቅርታ። ለምትጽፉልኝ ኮመንት ደግሞ በጣም አመሰግናለሁ። ደስ ይያለኝ ነው ኮመንቲን አብረስተኒ ፈብለኝ ኸያ ሄዱ ገለቶ ማዳ ዋና መገመችሱ ሀንቀነ ቪዲዮ ብራቲ ወልድፍኑቲ ኢንሻአላህ ነገያ ናቱራ ነገ ጅራዳዳን ስንንጃ